ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? የኢሳት ቴሌቪዥንና ሬዲዮ ጣቢያ በትግሉ ወቅት ብዙ ያበረከቱ ሰራተኞቹን ማባረሩን ተከትሎ ከኢሳት ዲሲ ስቱዲዮ ጋዜጠኞች የተሰጠ መግለጫ አለ። በዚህ ይሄን ጉዳይ በደንብ የሚያብራራ በዚህ ጉዳይ ላይ ብዙ መላምቶች ነበሩ፣ ግን ይሄን ግልጽ ያደረገ ነገር በኤርሚያስ ለገሰ የፌስቡክ ገጹ ላይ የተጻፈ መግለጫ አለ። ይሄን መግለጫ እንደሚከተለው አቀርብላችኋለሁ። መግለጫ የተጻፈው ጁን 1 በፈረንጆች አቆጣጠር 2019 ዓመተ ምህረት ነው። ሁሌም ቢሆን ከእውነትና ከመርህ ጋር እንቆማለን። ከኢሳት ዲሲ ስቱዲዮ ጋዜጠኞች የተሰጠ መግለጫ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ላለፉት 9 ዓመታት የህዝብ ድምጽ አይንና ጆሮ በመሆን ለነጻነት የሚደረገውን ትግል ሲደግፍና ለታፈነው ዜጋ ሁሉ መረጃ በመስጠት ወደር የለሽ አስተዋጽኦ ማድረጉ ይታወቃል። የዚህ እልህ አስጨራሽ ትግል ዋነኛ ዓላማም በየትኛውም ተቋም ውስጥ ግለሰቦችን ለስልጣን ማብቃት ሳይሆን በኢትዮጵያ ፍትህ ዴሞክራሲና አስተማማኝ ሰላም እንዲሰፍን ለማድረግ ሲባል እንደነበረም አይዘነጋም። በዚህ የብዙዎችን መስዋዕትነት በጠየቀው የትግል ሂደት ውስጥ ህዝቡ የከፈለው ዋጋ ከምንም ነገር ጋር የሚመጣጠን እንዳልሆነ ቢታወቅም የኢሳት ድጋፍ ኮሚቴና በውስጡ የምንገኝ ጋዜጠኞች ያደረግነው አስተዋጽኦና አበርክቶ በሁሉም ኢትዮጵያውያን ዘንድ የሚረሳ ጉዳይ እንዳልሆነም እንገነዘባለን። የህዝባችንም ሆነ የኢሳት ድጋፍ ኮሚቴዎች እገዛ በመንተራስና በተቋም ውስጥ ስንሰራ የነበረን ጋዜጠኞች የራሳችንና የቤተሰባችን ህይወት በመጉዳት የሀገርና የህዝብ ጥቅምን በማስቀደም ትልቅ ዋጋ ከፍለናል ብለን እናስባለን። በዚህ አስቸጋሪና ዋጋ የከፈልንበት ዓላማ ውስጥ ስንገባም በኢትዮጵያ የሚገኙ ቤተሰቦቻችንን ህይወት አደጋ ላይ በመጣል ጭምር እንደነበርም ለማስታወስ እንወዳለን። ይህን ሁሉ ዋጋ ስንከፍልና እስከ ዛሬ ድረስ በዓላማችን ጸንተን ስንቆም ግን የእናንተ የኢሳት ቤተሰቦችና ድጋፍ ሰጪዎች እገዛ ባይጨመርበት ኖሮ እዚህ ደረጃ ላይ መድረስ የማንችል መሆናችንን እንደምንገነዘብም በዚህ አጋጣሚ ለማሳወቅ እንፈልጋለን። የኢትዮጵያ ህዝብ ያደረገውን መራራ ትግል ተከትሎ በአሁኑ ጊዜ የተጀመረው የለውጥ እንቅስቃሴ ከመጣ በኋላ ሂደቱን በመደገፍና ችግሮች ሲኖሩም በመተቸት የሚጠበቅብንን ሞያዊ እገዛ መስጠታችንን እንደቀጠልን ሁላችሁም የምታውቁት ጉዳይ ነው። ሁሌም ስንመኘው እንደነበረው ብዙ መስዋዕትነት ከተከፈለ በኋላ በተጀመረው የለውጥ እንቅስቃሴ በሀገራችን ኢትዮጵያ ፍትህ፣ ዴሞክራሲና ሰላም ሰፍኖ የምናይበት ጊዜ ሩቅ እንደማይሆንም ትልቅ ተስፋ ሰንቀን መቆየታችንም የሚታወስ ጉዳይ ነው። በዚህ ተስፋ ውስጥ ያለን ግን በለውጥ ሂደት ውስጥ የህዝብ መፈናቀል፣ የግጭቶች መበራከትና ይህንን ተከትሎም በርካታ ወገኖቻችን መገደላቸው በመቀጠሉና ኢፍትሃዊነት እያየለ በመምጣቱ ባለብን ሞያዊ ግዴታ መሰረት ሁኔታውን እንዲስተካከል ስንጠይቅ መቆየታችንም ይታወሳል። በተለይ ደግሞ በለገጣፎና በጌዲዮ እንዲሁም በልዩ ልዩ የኢትዮጵያ አካባቢዎች የደረሰውን የህዝብ ሰቆቃ በኢሳት የማጋለጥ ስራ ሲጀመር የአፈና ስራ ለማካሄድ በመሞከሩ የተወሰንን ለመርህ የቆምን ሰዎች ሞያዊ ግዴታችንን ለመወጣት ስንሞክር ቀሪዎቹ ከለውጥ ኃይሉ ጋር ቆመናል የሚሉ ባልደረቦቻችን ሳይቀሩ የዘገባ ስራችንን ለማፈን ሞክረዋል። በተለይ ደግሞ እኛ ዋሽንግተን ዲሲ የምንገኝ የኢሳት ጋዜጠኞች እነዚህ ችግሮች እንዲስተካከሉ አበክረን በመጠየቃችን ሁኔታው ያልተዋጠላቸው በቦርድ ስም የተቀመጡ የኢሳት አመራሮች በተለይም በውጭ ሀገር ያሉትን የኢሳት ስቱዲዮዎች በእጅ አዙር የመዝጋት እርምጃ ውስጥ መግባታቸውን ለመረዳት ችለናል። ለዚህ ዓላማቸው ማስፈጸሚያም በኢሳት ባልደረቦች መካከል ክፍፍልን በመፍጠርና በተቋም ውስጥ የገንዘብ አቅም ተዳክሟል በሚል ሰበብ ድርጅቱን ለመዝጋት ሲንቀሳቀሱ የህዝብን ፍላጎትና የተቋሙን ህልውና በማስቀደም ትዕግስት የተሞላበት የውስጥ ትግል በማድረግ ስንንቀሳቀስ ቆይተናል። ይህን የውስጥ ትግላችንን ወደ ህዝብ አለመውሰዳችን እንደ ድክመት በመቁጠር ጋዜጠኞችና መላው ሰራተኛ ሳይማከሩ በቦርድ አባልነት ስራን ሲመሩ የነበሩ ግለሰቦች የኢሳትን የውጭ ስቱዲዮ ለመዝጋት ወስነው ሲያበቁ ሁኔታው በእቅድ እንዲመራ የህዝብ ጥያቄ እያየለ ቢመጣም በቸልተኝነት ወደ አዲስ አበባ በመንቀሳቀስ ድርጅቱን በሚጎዳ ተግባር ውስጥ ሲንቀሳቀሱ እንደነበርም ለመረዳት ችለናል።
ያለምንም ጥናትና ዝግጁነት ሰራተኛውን ሳያሳውቁ በአዲስ አበባ ውስጥ ስራ እንዲጀመር አድርገዋል። በዚሁም በውጭ የሚገኙ ስቱዲዮዎችን ለመዝጋት ሲሉ ጋዜጠኞችን ሲከፋፍሉ ከቆዩ በኋላ በብዙዎች ዘንድ ተቃውሞ ሲገጥማቸው ሰራተኛውን ደሞዝ መክፈል አንችልም በማለት በማባረር እርምጃ እንደሚወስዱ ለሰራተኞች ሲያሳውቁ ሌሎች አማራጮች እንዲያዩና ጉዳዩ በቀጥታ የሚመለከታቸው አካላት እንዲመክሩበት እንዲሁ ኢሳት የህዝብ ሆኖ እንዲቀጥል ቢጠየቁም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይባስ ብሎም ከዚህ በፊት ባልታየ ሁኔታ የጋዜጠኞችን የሙያ ነጻነት በመጻረር ፕሮግራሞችን እንዳይተላለፉ ከማድረግ ጀምሮ ለውጥ አደናቃፊ በሚል ሰበብ የተለያዩ እርምጃዎችን ሲወስዱ ቆይተዋል። በህዝብ ስም የተቋቋመን ሚዲያ በባለቤትነት እኛንን የመሰረት ነው የሚል መግለጫ በመስጠት ከፖለቲካ ድርጅትነት ከስመናል ያሉ አካላትም በተዘዋዋሪ መንገድ የራሳቸውን ሰዎች በመመደብ አሁንም ኢሳትን ለመቆጣጠር በመሞከራቸው ይህን ተገቢ እንዳልሆነ በዋሽንግተን ዲሲ ጋዜጠኞች በኩል May 10, 2019 ይህን የሚቃወም መግለጫ ማውጣታችንም ይታወሳል። በዚህ መግለጫ ያልተደሰቱት የኢሳት ቦርድ አመራር ነን የሚሉ እነዚህ አካላት በገቡት ቃል መሰረት ኢሳትን ለህዝብ እንዲያስረክቡና በድርጅቱ ስም ከተለያዩ ወገኖች የተሰበሰበው በሚሊዮን የሚቆጠር ገንዘብ የት እንዳደረሱት በመጠየቃችን እንዲሁም በፋይናንስ ጥረት ስም ሰራተኞችን እንቀንሳለን ማለታቸውን ትክክል እንዳልሆነና ኃላፊነታቸውን ለህዝብ እንዲያስረክቡ ባለፈው ሐሙስ ማለትም እንደ አውሮፓውያን አቆጣጠር May 28, 2019 በጻፍንላቸው ደብዳቤ ብንጠይቃቸውም ለዚህ ጥያቄያችን ምላሽ ከመስጠት ይልቅ በሚከተሉት የዋሽንግተን ዲሲ የኢሳት ጋዜጠኞች ላይ በስራ ላይ ያሉ ድንገት ከስራ የማሰናበትና ለፖለቲካዊ ሴራቸው ማስፈጸሚያ እንዲረዳ የመጀመሪያ ከፋፋይ እርምጃ ስማቸው በውል ባልተገለጹ የቦርድ አካላት ተወስዶባቸዋል። እነዚሁም አንደኛ መናላቸው ስማቸው፣ ሁለተኛ ሀብታሙ አያሌው፣ ሶስተኛ ኢየሩሳሌም ተክለጻዲቅ፣ አራተኛ ጌታቸው አብዲና፣ አምስት ልዩ ጸጋና ሌሎችንም ጨምሮ። ይህ ሐሳብን በነጻነት የመግለጽ መብትን ለማፈን የሚደረገው እርምጃ ኢሳትን በመዝጋት የሚደመደም እንደሚሆን ከዚህ ቀደም ባደረጓቸው ስምምነቶች ውሳኔ ማሳለፋቸውን ለመረዳት ችለናል። ስለሆነም በተለያዩ ሰበቦች ኢሳትን የማፍረስ እርምጃ ተጠናክሮ በመቀጠሉና ከበስተጀርባ የሚካሄዱ ሴራዎች መኖራቸውን ስለደረስንበት ይህንኑም ለህዝብ ማሳወቅ አስፈላጊ ሆኖ በማግኘታችን ከዚህ ቀደም በጻፍነው ደብዳቤና ባሳለፍነው ውሳኔ መሰረት እኛ ከዚህ በታች ስማችን የተገለጸውና ፊርማችን በዚህ መግለጫ ላይ ያስቀመጥን ጋዜጠኞች ምንም እንኳን ከኢሳት ተገፍተን ብንወጣም ተቋሙን ለመዝጋት የተያዘውን የፖለቲካ አቋም በመቃወም ስራችንን በሌላ መንገድ አጠናክረን የምንቀጥል መሆናችንን እንገልጻለን። በዚህ አጋጣሚም ለህዝብ ያለንን ወገንተኝነት ያረጋግጥን ቀጣዩን ሂደታችንን በተመለከተ ከህዝብ ጋር ተመካክረን ውሳኔያችንን በተወካዮቻችን አማካኝነት እምናሳውቅ መሆናችንን በዚህ አጋጣሚ እንገልጻለን። ማስተዋወሻ፣ ለኢሳት ቦርድ ከዚህ ቀደም ያቀረብነውን ደብዳቤና የስም ዝርዝር በዚህ መግለጫ ጋር አያይዘናል ይላል። ሁሌም ቢሆን ከእውነትና መርህ ጋር እንቆማለን። በዋሽንግተን ዲሲ የኢሳት ጋዜጠኞች ርዕዮት ዓለሙ፣ ምናላቸው ስማቸው፣ ኤርሚያስ ለገሰ፣ ተወልደ በየነ፣ ሀብታሙ አያሌው፣ ኢየሩሳሌም ተክለጻዲቅ፣ ልዩ ጸጋዬ፣ ግርማ ደገፋ፣ ብሩክ ይባስና ሌሎችም። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።